እባክህ እኔ የውሸት ነው ፍቅር ፍቅር ያልኩሽ እኔ ይቅርብኝ ልቅርብ ቆይ መጀመር ነው እና የሚበቃ እኔ የማስመሰል ፍቅር ሰልችቶኛል እኔ የውሸት እኮ ነው ሷ ገጄ ፍቅር ፍቅር ስልሽ የነበረው እኔ አው ቅርብኝ ይኸውልሽ አንቺ ጥሩ ልብ ያለሽ ሴት ነሽ ጥሩ ወንድ ያጋጥምሻል እኔ ልቅርብሽ በቃ እኔ ምንም አላረግልሽም ካሁን በኋላ እንደውም ቅርብኝ አልፈልግሽም ቅርብኝ በቃ አሩ